ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬም በድጋሚ መጥቻለሁ። በጣም ቀላል፣ ቆንጆ፣ ጤናማ የልጆች ትምህርት ቤት ምሳቃ አብረን እንሰራለን። እስከ መጨረሻው ድረስ አብራችሁን ቆዩ። አመሰግናለሁ። ለዛሬ ለልጆቼ ልሰራ አሰብኩትኝ ፒዛ ሆኖ ግን እንደ ሳንዱች አርጌ ነው የምሰራው። እዚህ ጋር ግብአቶችን ከታተፊ አዘጋጅቻለሁ እና እዚህ ጋር በቆሎ ነው እየጨመርኩ ያለሁት፣ የጣሳው ነው የተጠቀምኩትኝ። ከዛ ቲማቲም ከታተፊ አዘጋጅቻለሁ፣ አረንጓዴውን የፈረንጅ ቃሪያ እና ሽንኩርት ጨምራለሁ ጎድጓዳ ሳህን ውስጥ መጀመሪያ። ከዛ እንደዚህ ጎድጓዳ ሳህን ውስጥ ከጨመርን በኋላ ትንሽ ጨው፣ ኦርጋኖ የፈለግነውን ልጆቻችን የሚበሉትን አይነት ቅመም መጨመር እንችላለን። ጨው ጨምር ያለው ትንሽ ቆንዶ በርበሬ ካረኩ በኋላ በደንብ አድርጌ ሁሉን ጋር ደባልቀዋለሁ። እዚህ ጋር ዳቦ ያስፈልገናል፣ ስላይስ ዳቦ። እኔ የተጠቀምኩትኝ ነጩን ለቶስት የሚሆነውን ዳቦ ነው የተጠቀምኩትኝ። ከዛ እዚህ ጋር የገበታ ቅቤ ቀባዋለሁኝ በአንደኛው ሳይድ፣ በአንደኛው ሳይድ ደግሞ የፒዛ ሶስ እንቀባዋለን። ሶሱን በደንብ አድርገን ከቀባ ነው በኋላ እዚህ ጋር ያዘጋጀነውን አትክልቶች ከላይ እናደርጋለን። ከዛ በመቀጠል ቺዝ ከላይ እናደርጋለን። ከዛ ያዘጋጀነውን አንደኛው ስላይስ በቅቤው በኩል ሳይሆን በዛኛው ሳይድ ዳቦውን እንደርብና መጥበሻ ላይ እንጠብሰዋለን። ከዛ እዚህ ጋር ቅቤ ወይም ደግሞ ዘይት ከላይ እንደዚህ መጥበሻችን ላይ እናደርግና ያዘጋጀነውን ዳቦ አምጥተን እንጠብሰዋለን። በቃ እንደዚህ እያገላበጥን በላይም በታችኛውን በኩል በደንብ አርገን ጥብስ እናደርገዋለን። ብራውን እንደዚህ ቆንጆ ከለር እስኪሆን ድረስ እንደዚህ ራሱ ሁለቱም ዳቦ አንድ ላይ ጥብቅ ይላል እና እንደዚህ ቶስት እስከሚሆንልን ድረስ እንጠብሰዋለን። የተቀረውንም ሁሉንም በተመሳሳይ መንገድ እየሰራን እንደዚህ አድርገን ጥብስ እያደረግን እንጨርሳለን።
የሰራውት የአትክልት ፒዛ ወይም ደግሞ ሳንድዊች ይህን ይመስላል። በተለይ ደግሞ ልጆች ስጋ ለማይበሉ ጾም በሆነ ጊዜ በጣም ጥሩ አማራጭ ነው እና ሞክሩት፣ በጣም ቆንጆ ነው፣ ትወዱታላችሁ። እዚህ ጋር ያው አንዱን ሁለት ቦታ ቆርጬ ነው የማደርግላቸው። አንዱ በጣም በቂ ነው። ከዛ በአንደኛው ሰክሽን ብርቱካን አደርጋለሁ፣ ዘቢብ በአንደኛው ሰክሽን፣ እርጎ እና ክራከስ አደርጋለሁ። እዚህ ጋር ለሁለተኛ ቀን ልሰራ ያሰብኩትኝ በድንች እና በአትክልት የተሰራ ትናንሽ የቂጣዎች ለመስራት አሰቤ። እዚህ ጋር ድንች እየቀቀልኩ ነው። ድንቹን ከቀቀልኩ በኋላ ልጠውና እንደዚህ በጎድጎድ ሳህን አድርጌ በእጅ መፍጫ ፈጨዋለሁ። ድንቹን በደንብ አድርገን እንደዚህ አድርገን ፈጭተን ከጨረስን በኋላ እዚህ ጋር አትክልቶች አዘጋጅቻለሁ። አሁንም በቀላሉ ቤታችን ውስጥ የምንገኘውን አትክልቶች መጠቀም እንችላለን። እኔ ለዛሬ ያለኝ እነዚህ ስለሆኑ ነው። እናንተም ያዋላችሁን ከዚህ ውስጥ ደግሞ የማፈልጉትን አውጥታችሁ የሚፈልጉትን መጨመር ችላላችሁ። ለዛሬ የተጠቀምኩት የፈረንጁን፣ ቢጫውን፣ ቃሪያ፣ ኦሬንጁን እና እሽ ትንሽ ሽንኩርት፣ የጣሳ በቆሎ እና ፍሮዝን ፒስ ነው ያረኩትኝ። ከዛ እሱን በደንብ አድርጌ ከድንቹ ጋር ቀላቅለዋለሁ። ከዛ እዚህ ጋር ዳቦ የጠርዙን የመጨረሻውን የስላይስ እሱን በእንደዚህ ፈጭቼ በብለንደ አድርግበታለሁ። አለማድረግም ይቻላል፣ ግን በጣም ጥሩ ቴስት ይሰጠዋል እና ሁለት ስላይስ እዚህ ብለንደር ውስጥ ካረኩ በኋላ እንደዚህ በደንብ አድርጌ ይፈጨዋለሁ። ከዛ እዚህ ጋር የፈጨነውን ዳቦ እናደርጋለን። ትንሽ ጨው፣ ትንሽ ቁንዶ በርበሬ እና የነጭ ሽንኩርት ፓውደር እሱን አድርጌ በደንብ አድርጌ እደባልቀዋለሁ። ከዛ በቃ ሁሉንም አደባልቀን ከጨረስን በኋላ በእጃችን ያው እጃችንን ታጥበን በደንብ አድርገን እንደዚህ እያድቦለቦለን በምንፈልገው አይነት ሳይዝ እንጨርሳለን። ከዛ እዚህ ጋር መጥበሻችንን ጥደን ትንሽ ዘይት ጠብ እናደርግና እያመጣን በሁለቱም በኩል እያገላበጥን ጥብስ እናደርገዋለን። እሳታችንን በጣም በጣም ቀንሰን እያገላበጥን ያው እንጠብሰዋለን። ይሄው በዚህ መልኩ ሁሉንም እንደዚህ አድርጌ ጨርሻለሁ። በጣም በጣም ቆንጆ ነው። በተለይ ደግሞ ልጆች እንደዚህ አትክልት ለማይበሉ እንደዚህ በዚህ መልኩ አድርገን ሰርተን መስጠት እንችላለን። በጣም ቆንጆ ነው። ለምሳቃም ቤት ውስጥም ለስናክም መጠቀም እንችላለን። ሶስት ነው የማደርገው፣ ሶስቱ በጣም በቂ ነው። ምሳቃቸው ሶስት አረግ ሶስት አረጋለሁ።
ማንኛ ሰክሽን ግሬፕስ እና ኪዊ ፍሩት አረጋለሁ። ከዛ ደግሞ ሶስ ማባያ የሚፈልጉትን ልጆቻችን እናደርጋለን። እኔ ካቻፕን ያደረኩትኝ እና ለዛሬ ነበረኝ ቪዲዮ ይሄን ይመስላል። እስካሁን ድረስ አብራችሁኝ ስለነበራችሁ በጣም አመሰግናለሁ። በሌላ ጊዜ እስከምንገናኝ ደህና ሁኑ ባይ።